በድግምት የተያዙ በጥንቆላ የተያዙ በጠላት የተያዙ አላት ያደከማቸው በሽታ መስሎ የገባባቸው እጃቸውን እግራቸውን ያሰራቸው አጋንንቶችን አያል የእግዚአብሔር ህዝብ ጠላት ናውጣ እግዚአብሔር አሁንም አይዘገይም። አሁንም ይመጣል። እኔ አላቅም ለአንድ ሰው ጌታ ኢየሱስ ክርስቶስ ድንቅ ነገር እየተናገረ ነው። አንሱ እጆቻችሁን። የጠላት ወገብ ይወጋል። ያስገነበሰሽን እግዚአብሔር አምላክ ይሰብራዋል። አሜን ካላችሁ ይሰብራዋል። ውጭ ያላችሁ ተነሱ ቆሙ እጆቻችሁን አንሱና ጠላትሽ ይሰበራል። አሜን አሜን። ያስለቀሰሽ ዛሬ ያለቅሳል። አሜን። ያስጎነበሰ ዛሬ ያጎነብሳል። አሜን። የሰበረ ይሰበራል ዛሬ። አሜን። ብቻ እጆችን አንሳል። እግዚአብሔር እንደዚህ ነው የሚያወራኝ። ጠላቶቻቸውን እበቀላለሁ ይለኝ። አሜን። አመድ ላይ የጣለሽን ዛሬ አመድ ላይ ጥለዋል ራሱ። የዘጋብሽን ራሱ ይዘጋበታል ዛሬ። የሚያምን ሰው አሜን ብቻ ይበለኝ። ታምራትና ፈውስ ከእግዚአብሔር የሚጠብቅ ሰው ብቻ እጆቹን ያንሳ። ጠላት ይወድቃል ዛሬ። የጠላትህን ኃይል የሚወጋ የእግዚአብሔር እሳት መንቀሳቀስ ጀምራለች። በድግምት የተያዙ በጥንቆላ የተያዙ በጠላት የተያዙ ጠላት ያደከማቸው በሽታ መስሎ የገባባቸው እጃቸውን እግራቸውን ያሰራቸው አጋንንቶችን አያለሁ እባብ አያለሁ ናውጣ የጥንቆላ ኃይል አለ እባብ ሆዶ ውስጥ ይጮሃል ድምፁን ሰማለሁ ይነፋታል ሚንቀሳቀስ አለ ይዟታል ውጭው ላይ አለሁ አራት ሰዎች ላይ አለሁ ናውጣ ጭንቅላቷ ላይ ተጠምጥሞ አለሁ አናቷ ላይ ተጠምጥሞ ያለው አናቷ ላይ ውስጧን ይወጋል እንብርቷን ይወጋል ሆዷን ይነፋታል ጭንቅላቷ ላይ ተጠምጥሞ ያለው 17 ናቸው አጋንንቶቹ እባብ ነው የሚመራን ይላሉ ናውጣ እሳት ይብላ ወንድሞቼን አትነካ እህቶቼን አትነካ ና የእግዚአብሔር ህዝብ ጠላት ያፈርከው ዮ ዮ ዮ ዮ ወጫን ያፈደ ወይ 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 ፊቷን አበላሻለሁ የሚል መንፈስ አያለ አበላሻለሁ ይላል በድግምት ነው እንደዚህ ያረጋል ስጦታ አመጡላት የሚቀባ ከሶስት አመት በፊት ያንን ተቀባች ከዛ ጊዜ ጀምሮ ፊቷ ላይ እየወጣ የሚጠፋ አለ ናውጣ ፊቷን ሊያበላሻት ያቆሳስላት ይፈልጋል ያቃጥላታል ፊቷ ፀሐይ ሲነካታት አትችልም አንድ ሰው ጮሆ እሳት ይበል እሳት ሲወርዳል እንደ እንደሚፈናጠቅ እሳት ሲወርዳል ጆቻችሁን አንሱ This is what I born የተወለድኩት ይሄን ለማድረግ ነው ያዝ ጆቼ ሚስቴናት የሚል ጋንንት አያል ሚስቴናት ይላል ስራ ብትጀምር ስራ ይሳካላት ገንዘብ መያዛት ይችላል ከጆ ላይ ይመታል ወጣ ይሄ ብቻ አይደለም አለ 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 አደገኛ አለ ሌላም አለ ረጅም ጊዜ ተቀመጠ ይሄ ሌላ ነው አንሳው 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 ኖ የእግዚአብሔር መንፈስ እነኛ አይደሉም ይላል መንፈሱ ለማስመሰል አለ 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 እሱ አልወጣም ይለኛል ይሄ ሶስቱ አሁን የወጡት እነሱ አይደሉም አንሳጆቼ
የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አንዊንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።